كنبي صلى الله عليه وسلم ليوچولو يتليچنات كلجنتو اجمرو كنبي گون بمقوم بمكا بكاهديان يميدرسباچون بدل غنا بلجنتو استكلاكل نبر كنبي صلى الله عليه وسلم غار عبرا تهربالچ تطمتالچ تسدالچ لنبي صلى الله عليه وسلم بمتادرگو انكبكابينا فقرا سبب امو ابيها يميل متاريالات የጀነቷ ንግስት ፋጢማ ቢንት መሐመድ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም እጅ ጋብለጠው የሚወዱት ሰው ማን እንደሆነ ሲጠየቁ ፋጢማ ሲሉ መልሷል ነብዩ ሰለላሁ ዐለይሂ ወሰለም ፋጢማ ለዘይራቸው ስትመጣ በፍቅርና በአክብሮት ከተቀመጡበት ተነስተው እሳቸው የተቀመጡበት ቦታ ታስቀምጣቸዋለች ፋጢማም ነብዩ ሲዘይሯት ከተቀመጠችበት ተነስተው እጃቸውን ስማ የተቀመጠችበት ቦታ ላይ እንዲቀመጡ ታደርጋለች ፋጢማ የመእመናን መሪ ከሆኑት ከአሊ ኢብኑ አቢ ጣሊብ ጋር በትዳር ተጣምረው ሐሰን ሁሴን ኡሙ ኩልሱም ዘይነብና ሙህሲንን ወልዳለች ይህች የተከበረችና ከሰዎች ሁሉ በነብዩ ሰለላሁ ዐለይሂ ወሰለም የምትወደድ የነበረችው ፋጢማ ቢንት መሐመድ ከነብዩ ህልፈት ከስድስት ወራት በኋላ ወደ አኺራ ሄደችው በያዝነው ወር በወርሃ ረመዳን ላይ ነበር